እንደምን አመሻችሁ? የዛሬውን የወግርስ ጽሑፍ ውስጥ አብረን ነው የምንፈልገው። በቀደም አንድ ጋዜጣ ሻጭ በመንደራችን ያለፈ ነው። 100 ሰዎች የተጃጃሉበት ጋዜጣ በ20 ብር እንዳያመልጣችሁ ጉዳይ ዋጓጊ ነው እያለ ወሰን በድንገት ካጠገቤ ተስፈንጥሮ ተነሳና ይሄ ታሪክማ ያመልጠኝም ብሎ ጋዜጣ ሻጩን ተከትሎ ቁልቁለቱን ወረደ። ጋዜጣውን ተቀብሎ 20 ብሩን ከፍሎ ፊቱን በማዞር ገና ዳገቱን መውጣት እንደጀመረ ጋዜጣ ሻጩ 101 ሰዎች የተጃጃሉበት ጋዜጣ በ20 ብር እያለ መንገዱን ቀጠለ። የዛሬው ጽሑፍ ርዕስ እዚህ ጋር ይጀምራል። 101ኞቹ ጅሎች 101ኞቹ እንዴት አላችሁ? እኔ ልሙት በቃ ሁሉም እኮ እየተነሳ ነው 101ኛ ጅል የሚያደርገን። አሁን ባለፈው የቀበሌያችን ሊቀመንበር ሰብስበውን ቀበሌው ላይ የታየ ያለውን እድገት ሲዘረዝሩ መክት ካፋቸው ተቀብሎ እኔ ምለው ሊቀመንበር ይሄ እድገት ምናምን ይያሉ የሚያወሩት ነገር ግን ለምን ዩኔስኮ በማይታይና በማይዳሰስ ቅርስ ሳይመዘግብልን? አላቸው። ሊቀመንበር ለመክት ተገቢውን ግልምጫ ከሰጡት በኋላ ወደኛ ዞረው እንግዲህ እንደምታዩት ብለው ሲጀምሩ ማማርገጫቸው ተቀበሉልኝ። ሊቀመንበር ልብ አድርግ እንደምታዩት አትበል እኔ አይኔን ጨፍኛለሁ ብለው አይናቸውን ጨፈኑ። እውነታቸውን እኮ ነው። በኋላ አይታቸዋል ብለው እማኝ ሊጠሩን ሁሉ ይችላሉ። 101ኛ ጅል ያደርጉን። አንዳንዴ ዝም ስትል እኮ የምትታየው ምላስህን እንደዋጥከው ነው። አንዳንዴ ጉዳቸውን ለያው ብለህ እጅህን አገጭ ላይ ጭነህ ስትመለከት በስራችን ተገርሞ ነው ብለው ሪፖርት ይጽፋሉ። ያየኸውን ለማጥፋት ላጲስ ይዘን አንጎልህ ጓዳ ካልገባን ይላሉ። ያላየኸውን ደግሞ እንዳየኸው ብለው ይጀምራሉ። አንድ ንጉሥ ነው አሉ። ከዛሬ ጀምሮ በጥበብ የተሰራ ልብስ ነው የምለብሰው ይልና ጥበበኞቹን ሁሉ ያወዳድራል። ነገር ግን ሁሉም ያመጡለት ልብስ የተለመደ ሆነበት። በኋላ ዝም ብሎ ሁኔታውን ሲያስተውል የነበረ ሌላ ጠቢብ ሰው እኔ ልብሱን እሰራዋለሁ፣ ነገር ግን እኔ የምሰራውን ልብስ ማየት የሚችሉት ራሳቸው ጥበበኞች ብቻ ናቸው ይላል። በዚህም ለ10 ቀናት አንድ ቤት ውስጥ ተዘግቶበት ካለምንም ጨርቅና ክር ባዶ እጁን ሲቆርጥ ሲሰፋ ይቆይና በመጨረሻ ልብሱን ይዞ ንጉሱ ዘንድ ቀረበ። ንጉሱ ሰውየው ባዶ እጁን እንደሆነ ባየ ጊዜ የታለ ልብሱ ለማለት ቀጣውና ትዝ ሲለው እንዲህ ካለ ህዝቡ ንጉሳችን ጥበበኛ አይደለም ይለኛል በማለት ባዶ እጁን በአድናቆት ተቀብሎ ልብሱን አውልቆ ባዶውን ለብሶ ራቁቱን ቆመ። ዙሪያው ያሉት ሁሉ በተመሳሳይ ፍራቻ ንጉሱ ራቁቱን መሆኑን እያዩ አደነቁ። በኋላ ግን የአንዲት አገልጋይ ህፃን ልጅ በድንገት ሲያልፍ ንጉሱን ተመልክቶ እየተንከባለለ ከሳቀ በኋላ ንጉሱ እኮ ራቁቱን ነው አለ ይባላል። እናማ ጥበበኛ ካልሆናችሁ እድገቱም እውቀቱም አይታያችሁም እያላችሁን ከሆነ እረ ራቁታችሁን ናችሁ ለማለት እንገደዳለን። እንዴ አይናችሁን ጨፍኑ ላሞኛችሁም አይባልም። አሁን ለምሳሌ የሆነ በግ ቢታረድና ወንጀል ሆኖ ቢቀርብ አንዱ ይነሳና ለዚህ ወንጀል ተጠያቂው በጉን ሳር እያበላ ያሳደገው ሰው ነው ይላል። ሌላው በበኩሉ ለዚህ ወንጀልማ በቀጥታ ተጠያቂው በጉን የሸጠው ሰው ነው። እንዲህ ይቀባበሉና መጨረሻ ማን ፍርድ ቤት ይቀርባል? ቢላው። ምን ይህ ብቻ ቢላው የሞት ፍርድ ይፈረድበት ብለው ፍትሃዊ ነን ይሉሃል። አረ 100 ሰው ስታታለሉ ቆመን አይተናል። 101ኛ እንሆንም። የቀበሌያችን ሊቀመንበር የቀበሌውን አጥር ቀለም ቀብተው አድገናል እያሉ ሲያወሩ አጥር ውስጥ ያሉ ሰራተኞቻቸው የህዝብ እንባ እየቀዱ በማደጋ ይሞላሉ።
መፍትሄው ችግሩን እየሳተው ተቸገሩን እኮ እዚህ ጋር ችግር አለ ስንል እዚያ ጋር ትሄዳላችሁ እነከሌ አጥፍተዋል ስንል እነከሊት ይቀጡ ትላላችሁ ተላልፈን ተላልፈን ተጠላልፈን የጥንቷ ፐርሺያ ገዥ የነበረው ዘርክሲስ ከመሬት ተነስቶ አቴናውያንን ጦር ካልገጠምኳለ በዚህም ወታደሮችን ከመለመለ በኋላ ወደ አቴናውያን የሚያሻግረውን ባህር በቀላሉ ለመሻገር ድልድይ ሰራ ድልድዩ ግን አገልግሎት ከመስጠቱ በፊት ቡሽንፍር ተነስቶ ተደረመሰ ታዲያ ይሄ መሪ በሁኔታው ተናዶ ምን ይወስናል ባህሩ ለዚህ ጥፋቱ 300 ጅራፍ እንዲገረፍ ይሄም ስለማይበቃው የጋሉ ብረቶችን ወደ ባህሩ በመጨመር ቶርች እንዲደረግ የነጉስ ውሳኔ አይደል ውሳኔው ተፈጸመ እንግዲህ ድልድዩ ሲፈርስ ድልድዩ የተሰራው በጥራት አይደለም ሰሪዎቹ ይጠየቁ እንደማለት ባህሩ ላይ ካላከክን የኢትዮጵያን ችግር سنጠየቅ አውሮፕላን እንኳን ሳንሳፈር ስለ ሲንጋፖር እድገት ምናወራ ከሆነ ችግራችንን ከመፍቴው ለማገናኘት ያፋልጉኝ ማስተዋቂያ ማውጣት ይኖርብናል አሁን የቀበላችን ችግር የሚጠፋን ይመስላችኋል ባለፈው ተከራይ ግቢያችን መጣ ደላላውና ማማ ሲያወሩ ቆማልኩ ደላላው ስለ ተከራዩ መልካምነት ወመልአክነት ለ10 ደቂቃ ከ20 ሰከንድ ከ10 ማይክሮ ሰከንድ ሲያወራ ቆይቶ አራት ነጥብ ላይ ሲደርስ ማማርገጫቸው ፈገጋሉና አይ ደላላ ተከራያም ጣልኝ ስለ ራሱ ቅዱስ ገብርኤልን ይዘል ይመጣ አሉት ደላላው ግን በቀልዳቸው ፈገግም ሳይል ተጨማሪ ማብራሪያ አከለ ያው እንደነገርኩ ነው በፍጹም አያመሽም ከስራ 11 ሰዓት ነው የሚወጣው እሱ ግን 9 ሰዓት ቤቱ ነው አቋረጡት ወይ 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 በልቶ ይሄ ማኛ ቀበል የሰራተኛ ነው ለዚህ አይደል እንዴ እስከ 11 ሰዓት ይሰራሉ ብለን ስንሄድ 9 ሰዓት ላይ ወጥተዋል የሚሉን ብለው ደላላው የሚለውን አሳጡት እንዴ ሁሉም እኮ ነው 101ኛ ጅል ካላደረኳቸው የሚለን አሁን ለምሳሌ የነገን ነገር እንተነብያለን የሚሉ ሰዎች ጋር ብትሄድና የሚቀጥለውን ኦሎምፒክ ሜዳሊያ የሚበላው ማን ነው ብለ ብትጠይቅ ሁለት ጥቁር በግ ሰባት ገብስ ማዶሮ አንድ የሰጎን እንቁላል ካስከፈሉ በኋላ እንግዲህ የሚቀጥለውን ኦሎምፒክ የሚያሸንፈው ቀድሞ ሪባኑን የበጠሰው ነው ይሏል ኦሎምፒክስን በቀደም አንዲት አትሌታችን ከፊት ያለ ሞተረኛ መሪዋ መስሏት እሱን እየተከተለች ሄዳ ሲቆም በመቆማ ምክንያት ሁለተኛ መውጣቷን የተመለከተ ዜና ሰማው እናስ ብሔራዊ ቁጭት አላብሰከሰከህ ወገኔ ለአትሌቷ አትዘን ይሄ ያንተ የህይወት ታሪክ ባጭሩ ነው እናማ የቀበሌውን ያጥር ቀለም ከውስጡ ጋር አመሳስሉት በርግጥ ሊቀመንበርዬ እርሶ ሲናገሩ አረፍተ ነገሩን እንኳን ሳይጨርሱ እነወሰን ያጨበጭባሉ የምር አይመኗቸው የደርጉ ሊቀመንበር ለነበረው ጓድ ደስታም እንዲሁ ሲያጨበጭቡ ነበር እኔማ አንዳንዴ ስብሰባ ነው ካፌ ነው ያለ ነው እላለሁ እንዴ ለነገሩ አንዳንዶች አጨብጭበው ቀይወጥ በሻይ መብላታቸውን አንክድም በነገራችን ስር ቁስላችን የሚያመረቅዘው ስናቃስት በሚያጨበጭቡት ብቻ ሳይሆን ከዳር ወገባቸውን ይዘው ማቃሰታችንን እንደ ሙዚቃ በሚያዳምጡ ጭምር ነው ከዳር ቆማችሁ የምታዩ ምሁራን በእግዚአብሔር ብለናል ተቀመጡ ወገባችሁ ተንቀጠቀጠ እኔ የምለው ያለንበትን ችግር ለመረዳት እኮ ትምህርት ቤት ገብቶ መውጣትም አያስፈልግ ከስሜት ተዋሳቱ መካከል ቢያንስ ሁለቱ በትክክል የሚሰሩለት ሰው በደንብ ይገነዘባል እናማ ረዝም አትበሉ ለማለት ነው እንዴ ነገ ፀሐይ ሲወጣ እኮ እንወቃቀሳለን በግልጽ እንተያያለን አንተማ ጀርባህን ሰተህን ጀርባህን እንጂ ፊትን የት እናውቀዋለን እንባባላለን አይታየንም አትበሉ ግልጽ ነው አልሰማንም አትበሉ ጩኸቱ ከፍ ያለ ነው ቶማስ ነኝ ካልዳሰስኳት በሉ ጣታችሁን በየቀዳዳው አስገብታችኋል
አሁን በቀደም ሊቀመንበርን ስላንዳንድ የቀበሌው ጉዳዮች ለማነጋገር ከመክት ጋር ሊቀመንበር ቢሮ ሄድን። ቀበሌው ውስጥ ያለው ሰው ብዛት ግን የሆነች መጠነኛ ሰላማዊት ሰልፍ ለማድረግ ያስመኛል። ወገኔ በር ላይ ሰልፍ ከበዛ ትርጉሙ ያልሰራው ብዙ ስራ አለ ማለት ነው። ሰልፈኞቹ ከተንጫጩ ደግሞ ሰው እያስለቀስክ ነው ማለት ይሆናል። ደጃፍ በሰዎች መጥለቅለቁ የሚነግርህ የመወደድህን መጠን ሳይሆን ያልዘጋውን ፋይል መጠን ነው። እናማ ይሄን ከመከራችን የረዘመ ሰልፍ ታክሲ ተሳፍረን ጫፉን አገኘ ነው። ለሆነ ምናምን ሰዓት ተሰልፈን ከቆየን በኋላ ሰልፉ ከነበረበት እንደማይነቃነቅ ተገነዘብን። በዚህ ጊዜ መክት እንደ አንድ የተቃዋሚ ፓርቲ አባል አጭር ንግግር አደረገ። ይሄ ሊቀመንበር ስራ እየሰራው ነው ለማለት ሆነ ብሎ የፈጠረው ሰው ሰራሽ ሰልፍ ነው ካለ በኋላ ሸሚዙን እየሰበሰበ ሊቀመንበርን አፍንጫውን ሰብሬ በትሪጄ መለሳለሁ ብሎ ወደ ሊቀመንበር ቢሮ ገሰገሰ። ጥቂት በፍርሃት ከተንቆራጠጥኩ በኋላ መክት ከረቀት የተቀለለውን ሸሚዝ እየፈታ ሲመለስ ተመለከትኩ። ሲቀርብ ሸሚዙ ላይ የሊቀመንበርን የደም ነጠብጣብ ባይን እያሰስኩ ጠየቅኩት። በሰላም ፈታችሁስ ወይስ ትሪ አጣ አልኩት። መክት ጸግሩን ወደ ኋላ እየላገ አይ አፍንጫይ መስበሩን ሐሳብ ተውኩት አለኝ። ሳቅ ያፈነኝ እንዴ ለምን? የሰውየውን አፍንጫ ለመስበር የተሰለፈው ሰው ከዚህኛው ሰልፍ ይረዝማል ብሎኝ ያፈነኝን ሳቅ ለቀቅኩት። እናማ የተማረረ ሰው ሰልፍ ምህረት ከሚፈልገው ሰው ሰልፍ እንደረዘመ ልብ ይባልልን እንዴ? ለምን አንማረር? አሁን ለምሳሌ የሆነች የቢዝነስ ሐሳብ ይመጣልህና ባለችኝ መሬት ላይ ዶሮ ላረባ ነው ብለህ ፈቃድ ስትጠይቅ የሚመለከተው አካል ይመጣልህና መሬቱ ይጠና ይልሃል። ከዛ ራስን ሁሉ ትጠራጠራለህ። እንዴ ዶሮ አረባለው ነው ወይስ ዶሮ ዘራለው ያልኩት ትላለህ። ቢሮክራሲን ሱፍ ለብሶ ወረቀትና ብዕር ይዞ ቢሮ ታገኘዋለህ። በርግጥ መስራት አልቻልንም በዚህም ተራብን ብትላቸውም ተረዳዱ እንጂ ይሉሃል። ችግሩን እነሱ ይፈጥሩልሃል መፍቴውን ከኪስ ትፈልጋለህ። ባለፈው አንዱ መንገድ ላይ ቆሞ ይለምናል። አጠገቡ የሆኑ ቤተሰቦችን ሰብስቦ እነዚህ የምትመለከቷቸው ሰዎች በጣም ችግረኞች ናቸው። አባትየው ስራ አጥ ነው። እናትየዋ በህመም ምክንያት መስራት አትችልም። ሳግ ያቋረጠው አሁንማ ጭራሽ የቤት ኪራይ ከከፈሉ ሁለት ወራቸው ነው ጎዳና ሊወጡ ነው ሲል 101 ጅሎች ሲሰጡ ቆዩና እኔ ጠጋልኩ። እኔ ምልህ ወንድም አለም ታዲያ አንተ ምናቸው ነህ አልኩት። እየለመነላቸው በመሆኑም ለማመስገን ያህል ቀና ብሎ አይቶኝ እኔማ ቤት አከራያቸው ነኝ። እንደዚህ ኢኮኖሚ ያደርጉ እዳ ከመረውባቸው እዳቸውን ከፈለላቸው ብለው ይለምኑሃል። አንተ ደግሞ 100 ሰዎች ከፊት አሰልፈ 101ኛ ትሆናለህ። አምታተው አፍንጫህን አይነህን ምናምን በየቦታው መኖሩን በየጊዜው እንድታረጋግጥ ነው የሚያደርጉ። እንዴ ግራ ይገባሃል? ይሄ ጉዳይ አደባባይ የተሰቀለ ነው ያምኑልኛል ብለህ ስታቀርብ ራስን እስክትጠራጠር ልክ መሆንህን ያስጥሉሃል። በቀደም አንዷ ጎረቤታችን ልጇ ፈተና ወረቀቱ ላይ ብዙ ኤክስ ይያለ 90% የሚል ውጤት ተጽፎበት አይታ ለምን 0 ጨመርክ እያለች በነጠላ ጫማ ስትጠበጥበው አገኘው። ገላገልኳቸውና እያባበልኩ ጠየቅኩት። አንተ ለምን እነቱን ለናታት ነግረም የኤክሱ ብዛት እኮ ይመሰክራል አልኩት። ፈርጠም ብሎ እኔ 0 አልጨመርኩም። ድፍረቱ እኔንም አስፈራኝ። ባቷሽ ደስ ይለኛል ጨመርሃል። አልዋሽም የጨመርኩት 0 ሳይሆን 9 ነው። እማማርገጫቸው ይህን ሲሰሙ ምን አሉ? ደብሪቱ ይሄ ልጅ ሲያድግ ፖለቲከኛ ነው የሚሆነው። እውነታቸው ነው እኮ ብዙዎቹን መስፈርቶች ያሟላል። አይኔን ግንባር ያደርገው ብሎ ይከራከራል። በዚህ ሲመጡበት በዚያ ይሄዳል። 0 ጨምርሃል ስትለው 9 ነው የጨመርኩት ይልሃል። ታዲያ ምን ቀረው? ይሄን እኮ ነው ሁሉም እየተነሳ 101ኛ ያደርጋል ያልኩ።
አሁን በሞቴ ፖለቲከኞቻችን በየለቱ የሚሰጡን የመባቀሻረስ አስተውለ ታውቃለ? የሆነ ሰው ይነሳና ብሔራችን የተመጣጠነ ምግብ እንዳያገኝ ለምናምን አመታት የተሰራበት ሴር አለ ይላል። ይሄን ያነበቡ ሌሎች ሰዎች ደግሞ ሀገሪቱ የሌላትን የተመጣጠነ ምግብ አሁኑኑ ውለጅ ይሉና ምናምን ሰዎችን ይገድላሉ። ወንድም ዓለም ሰዎች ሲሞቱ ያንተ ምግብ እንዴት ሊመጣጠን እንደሚችል ለማወቅ ብዙ ምርምር ያስፈልጋል። በነገራችን ላይ ስንሞት ኢትዮጵያዊ እንሆናለን በተባለው መሰረት ብንመነዝረው ኢትዮጵያ የቆዳ ስፋቷ በእጅጉ ጨምሯል። የብር ወንድም ይልንገር በኔ ሞት ጥያቄ አይመለስም እልፍ ጥያቄ ይወለዳል። እናማ ገና ለገና ዳገት ላይ ቆሞ ተናገሩ ብለ አትስማቸው። 101ኛ ጅልም 101ኛ ገዳይም አትሁን። አመሰግናለሁ።